Hello, ladies and gentlemen, how are you doing? I wish for you all peace and success. Those of you who are following this video from all over the world. I hope ሁላችሁም በያላችሁበት ሰላም ጤና በያላችሁበት ይሁን ያልኩኝ የክፍል 27 ቀላል የእንግሊዝኛ ትምህርት ዝግጅት እነሆ ወደ እናንተ አቀርባለሁኝ። በደንብ እስከ መጨረሻው ተከታተሉት። ይዤ የመጣሁት ደብሊውኤች ኮይስንስ የሚሉትን የተለያዩ መጠይቆችን ነው። እንግዲህ ስንጠይቅ ምላሽ ስንሰጥ እነዚህ መጠይቆች ከፍተኛ ሚና አላቸው። በተለይ በምንነጋገራቸው ንግግሮች ወይም ደግሞ በምንጠይቃቸው ጥያቄዎች ላይ ትልቅ ሚና ያላቸው ነገሮች ናቸውና እነዚህን በደንብ ማወቅ ይጠበቅብናል። እዚህ ጋር እንግዲህ እንደምናየው ደብሊውኤች ኮይስንስ ይላል። ለምሳሌ ወደ 6 የሚደርሱ ተዘርዝረዋል። 8 የሚሆኑ አሉ። በዋናነት እነዚህን እንጠቀማቸዋለን። ለምሳሌ ዋት ማለት ምን ማለት ነው? ሁ ማን፣ ዊች የትኛው፣ ዌር የት፣ ዌን መቼ፣ ሃው እንዴት። ይህን መሰረት አድርገን ለእያንዳንዳቸው ምሳሌ ተሰርቶላችኋል። በአረፍተ ነገር እንዴት እንደምንጠቀም እያንዳንዳቸውን እንመልከት። ዋት ምን ማለት ነው? ለምሳሌ እንግዲህ አረፍተ ነገሮቹን ስናይ what does it mean ምን ማለት ነው? እንግዲህ ያልገባን ነገር ስንጠይቅ ወይም ማጣራት ስንፈልግ ሚኒንግ የአንድ ነገር አገባቡን ትርጉሙን ማወቅ ፈልገን ሊሆን ይችላል። ምን ለማለት ተፈልጎ ነው ብለን መጠየቅ ስንፈልግ በዚህ መልኩ እንገልጻለን። what do you think ምን ይመስላል? ይሄንኛው ደግሞ አንድ ሰው የራሱን ግላዊ አስተያየት ወይም ሀሳብ እንዲሰጠን ስንፈልግ የምናቀርብበት አጠያየቅ ነው። ለምሳሌ ይሄን ብሰራ ምን ይመስላል? ይሄን ቢያደርግ ምን ይመስልሻል? እንደዚህ ባደርገው ምን ይመስልሻል? ምን ይመስላችኋል? እያልን በዚህ መልኩ እንገልጸዋለን። what are you doing ምን እየሰራህ ነው ወይም ምን እየሰራሽ ነው? ይሄ ደግሞ አንድ ሰው እያከናወነው ያለውን right now ወይም ደግሞ አሁን በተጠየቀበት ጊዜ ያ ሰው ምን እያደረገ እንደሆነ የዛን ሰው የድርጊት ማወቅ ሲፈልግ አንድ ሰው በዚህ መልኩ ይጠይቃል ማለት ነው። ምን እየሰራህ ነው ብሎ ወይም ምን እየሰራሽ ነው? what things impress you ምን ያስደስትሃል ወይም ምን ያስደስትሻል? አንተን የሚያስደስት ወይም አንቺን የሚያስደስትሽ ነገር ምንድን ነው? ሌላኛው which ማለት የትኛው ማለት ነው። which is the right one ትክክለኛው የቱ ነው ወይም ትክክሉ የቱ ነው ማለት አንድ ነገር እንግዲህ አወዛጋቢ የሆኑ ነገሮችን ስናይ ትክክለኛውን ነገር ማወቅ ስንፈልግ በዚህ መልኩ መጠየቅ እንችላለን። ያንን ነገር ጠይቀን ማጣራት ማወቅ ስንፈልግ ማለት ነው። which is your choice ያንተ ምርጫ ወይም ያንቺ ምርጫ የቱ ነው? እንግዲህ እዚህ ጋር ደግሞ ምርጫን ነው ማለት ኦልተርኔቲቭ ስለ አማራጮች ስናወራ ደግሞ አንተ የምትመርጠው ወይም ለአንተ ምቹ ሆኖ የታየው ለአንቺ ለእናንተ የትኛው ነው የሚለውን አማራጭ ስንጠይቅ ነው በዚህ መልኩ የምንገልጸው። which restaurant serves the best pizza የትኛው ምግብ ቤት ወይም ደግሞ እነዚህ ምግብ መጠጥ የሚገኝባቸው የትኛው ካፌ ነው ጥሩ ፒዛ የሚያቀርበው ወይም ጥሩ ፒዛ አዘጋጅቶ ለተጠቃሚዎች የሚያቀርበው ለማለት ነው በዚህ የምንገልጸው። እንግዲህ which ስንል የትኛው ሁሉም ጋር ተጠቅመናቸዋል። ሌላኛው where ማለት የት ማለት ነው። where were you born የት ተወለድክ ወይም የት ተወለድሽ ማለት ይሄ ደግሞ የተወለድንበትን ቦታ ለማጠየቅ የት እንደተወለድን አንድ ሰው ሲጠይቅ በዚህ መልኩ ሊገልጽ ይችላል ማለት ነው። በዚህ መልኩ ነው ሊጠቀም የሚችለው። where do you live የት ነው የምትኖረው?
where are you from? where are you from? ከየት ነው የመጣኸው ወይም ከየት ሀገር ነው የመጣሽው ከየት ሀገር ነው የመጣኸው ብለን where የሚለውን በዚህ መጠቀም እንችላለን። where did they go? where did they go? እነርሱ የት ሄዱ ወይም ደግሞ የት ነው የሄዱት። ሌላኛው when ማለት መቼ ማለት ነው። መቼ ስንል እንግዲህ ጊዜውን ያመላክትልናል። ጊዜው መቼ አንድ ነገር የተከናወነበትን ጊዜ ለመግለጽ እንጠቀምበታለን። ምሳሌ when did he leave? when did he leave? መቼ ሄደ ወይም መቼ ሄደች። when was your birthday? when was your birthday? የልደት ቀንህ መቼ ነው? የልደት ቀንሽ መቼ ነው? ወይም ልደትህ ኦር ልደትሽ መቼ ነው? when did the exam start? when did the exam start? ፈተና የተጀመረው መቼ ነው? ፈተና የጀመረው መቼ ነው? I get dizzy when I stand up. I get dizzy when I stand up. ስነሳ ራሴን አዞረኝ። ሌላኛው who የምንለው ነው። who ማለት ማን ማለት ነው። who is your favorite actor? who is your favorite actor? በተለየ ሁኔታ የምትወደው ተዋናይ ማን ነው? ወይም በጣም ጥሩ ተዋናይ የምትለው ለአንተ ምርጫ የሆነው ለአንቺ ምርጫሽ የሆነው ተዋናይ በተለየ የምትወደው የምትወጂው ተዋናይ ማን ነው? የፊልም አክተር ማለት ነው። who told you? who told you? ማን ነገረህ ወይም ማን ነገረሽ? እንግዲህ ይሄ ደግሞ ለምሳሌ አንድ ሰው የሆነ መረጃን ሰምቶ መረጃ ላሰሚው አካል በሶስተኛ አካል ለመጀመሪያ መረጃ ድራሹ ሲመጣ መረጃው ማን ነገረህ ማን ነገረሽ ብለን በዚህ መልኩ ማቅረብ እንችላለን። ጥያቄው who can give me? who can give me? ማን ነው የሚሰጠኝ ወይ ማን ነው ሊሰጠኝ የሚችለው? ስለዚህ who ስንል ማን የሚል ትርጓሜ አለው ማለት ነው። ሌላኛው እና የመጨረሻው በዚህ ዝግጅት how የሚለውን እናያለን። how ማለት እንዴት ማለት ነው። how did you know? how did you know? እንዴት አወቅከው ወይም እንዴት አወቅሽው። how is everything? how is everything? ሁሉ ነገር እንዴት ነው። how to make coffee? how to make coffee? ቡና እንዴት ነው የሚፈላው ወይም የቡና አፈላል እንዴት ነው። እንግዲህ ማለት ቅደም ተከተሉን መጀመሪያ ታጥቦ ተቆልቶ ተወቅቶ ምናምን የምንለውን ነገር ኢቭን ማወቅ ስንፈልግ በዚህ መልኩ መጠይቅ ማቅረብ እንችላለን። ሙያው ያላቸውን ሰዎች ለመጠየቅ ስንፈልግ በዚህ መልኩ እናቀርባለን። how was the film? how was the film? ፊልሙ እንዴት ነበር? ደስ ይላል ወይም አሰልቺ ነው ወዘተ የመሳሰሉትን አይነት ምላሽ ማግኘት ስንፈልግም በዚህ መልኩ መጠየቅ እንችላለን። በነገራችን ላይ እንግሊዘኛን በስፋት ማወቅ በጣም ጠቃሚ ነው። በተለይ ደግሞ የዚህን የዘመኑን ቴክኖሎጂ በአግባቡ በሚገባን እና በሚገባን ልክ መጠቀም እንድንችል ትልቅ ሚና አለው ማለት ነው። ኢቭን ጉግል ላይ እንኳን የምንፈልገው መረጃ ለመጠየቅ ትንሽም ቢሆን የእንግሊዘኛ ዕውቀት ክህሎት ያስፈልገናል እና በቀላሉ ዕውቀትን ታገኙ ዘንድ ትምህርቶችን በደንብ ማስታወሻ እያዛችሁ ብትከታተሉ ብዙ ታተርፉባችኋላችሁ እላለሁኝ። ከዚህ በተጨማሪ ደግሞ በኦንላይን ስለማስተምር በኦንላይን መማር ለምትፈልጉ እንግሊዘኛን በቀላሉ ቁርጠኛ ለሆናችሁ ሰዎች ብቻ መማር ለምትፈልጉ ከመጀመሪያው ጀምሮ እስከ አድቫንስድ ሌቨል ድረስ መማር ለምትፈልጉ ስታንዳርዱን የጠበቀ ትምህርት እሰጣለሁኝ። መማር ትችላላችሁ። መማር የምትፈልጉ ኮሜንት ላይ
ሀሳባችሁን በመግለጽ መሳተፍ ይቻላል። ከዚህም በተጨማሪ ሌሎች ቋንቋዎችን መማር የምትፈልጉም ካላችሁ ለምሳሌ ፍሬንች መማር የምትፈልጉ እንደዚሁም ግዕዝ ትምህርት መማር ለምትፈልጉ አሁንም በኮሜንት ላይ ብታሳውቁኝ በኦንላይን ትምህርቶቹን እሰጣለሁ። በክፍል 28 እስከምንገናኝ ደህና ሁኑ። See you. Bye bye.